وافانكولو ايجرمه ጓደኞቻችን ማስተዋቂያ አስነገሩ የሞተ ካለ አጥመንገንዘን ጥሩ አርገን ግርግር ሳናበዛ ወስደን ቀብራለን እንዴ እኛ ደሞ የተቀበረው ላይ ጽሁፍን ጽፋለን እንዴ ነገርልን አይደል ዜና ቀጥሎ አይናችን ቀጥሎ እናንተ ማስተዋቂያ እንዴ ይሄ አይኔው ሆነ የኛ ሙያ አይኒፍሰስ ህልመቢስ ምን አባ ነው ተን ጽሁፉ የምን ጽሁፍ ለማን ነው የጻፈው ለአባቴ ለአንተ አባት አዎ ሞቶ አዎ ማን ነው ስሙ ዓለም ዓለም ነው እሱ ባሻገራለሁ አዎ ዓለም ነው የቀደመ ሞተው አዎ ምን ሆነ ልጁ ነኝ አባቱ ነው አዎ ይሁን እስቲ ዓለም ማለቀለት እና የለም ተው ተው አለስልሰን ቃል አርገን ነው ተው ማናት ጽሁፉስ የምን ጽሁፍ ነፍሲ ነፍሲ ጥፋ ሌባ ለአንተ አባት ምን ብዬ እንድጽፍ ትፈልጋለህ ሌባ ነበረ ብዬ ልጻፍ ሰራተኛ ያስኮበልል ነበረ ብዬ ልጻፍ ያባወራ ሚስት ያማገጥ ነበረ ብዬ ልጻፍ አፉ ማንም ላይ ከፍት ነበረ ብዬ ልጻፍ ምን ብዬ ልጻፍ ከፍለናል እኮ ገንዘብ አይደለም የኔ ወንድም ላለፉት 60 አመታት ለማንም ወመኔ አቤት ደግነት አቤት ምን ብለን ልጻፍ ነው በቂ ነው ከዚህ በኋላ ለሞያችንን ታምናለህ ያንተ አባት ህልመ ቢስ ነበር ህልም የለውም ባዶ ነው ስድ ለጥፍለት ጽሁፉስ አረ ጉዴ ፈለ ማነው ስሙ እንዳሸው እንዳሸው ናስቲ ሌባ ነው ብዬ ጩኬ እሺ አዚዛሃል ውጣ ሮሊንግ ኤን አክሽን ዴሪክ ባሻ ይባላለሁ የሆሊውድ አክተር ነኝ በወር 2 ሚሊዮን ብር ያገኘው ነው የኢትዮጵያን የፊልም ኢንዱስትሪ ቀይሬያለሁ ህልሜ እኔ ከልጅነቴ ጀምሮ አቀው ነበር 00 ምንም ያልተነዳ ነው መንዳት የጀመርኩት ልጄ እዚህ ከመጣው በኋላ ነውና ምንም ማቀው ሰው አልነበረም ስለ ፊልም እንዴት እንደሚሰራ ስለ ማስታወቂያ ምንም እንደሚሰራ አላቅም ነበርና እቺ የሆሊውድ አክተር ነኝ ብዬ መደጋግማት ነገር ወደ ውስጥ እየገባች መጣችና ሞር ኢነርጂ እንዲኖረኝ አደረገኝና እንደውም አንድ አባባል አለ ጣራ ለመንካት ለሰማይ ዝለል የሚባል አባባል አለና በአንድ ጊዜ 8 ማስታወቂያዎችን ሰራው 2 ክሊፕ ሰራው 2 ቢልቦርድ ሰራው እና ባንዴ ነው ቡም ቡም ያለልኝና በጣም ደስ ብሎኛል አሁን 13ኛ ማስታወቂያ ላይ ደርሻለሁ ከነገወዲያ አንድ ማስታወቂያ ይኖረኛል ወደ 14 አካባቢ ክሊፖቹን በስተዋል ወደ 5 አካባቢ ሆኗል ፊልሙም እየሰራው ነው በሁለት ወር ጊዜ ውስጥ ነው ይሄ ሁሉ ነገር ያሳካሁት 8 ማስታወቂያ ቶሎ ቶሎ እየጠሩኝ ማለት ነው እና በጣም ደስተኛ ነኝ የሆሊውድ አክተር መሆን አለብኝ ብዬ ወሰንኩት በልጅነቴ ቴሌቪዥን ተከፍቶ ውስጥ ገባለሁ ነው አክተሩ ሲወጋ እኔም አብሬ ተወጋለሁ የሚሰማኝና ስሜት አለው በጣም በቃ ራሴ አክተር ሆንኩ ያለው የሚሰማኝና አንድ ቀን እንደነሱ ሆናለሁ ሳድግል ነበር የራሴን ፊልም መስራት አሁን አስቤያለሁ አሁን ራሴ ፕሮዲውስ አድርጌ ወደ ራሴ ፊልም ነው መግባት ፈልገው ሮል ሞዴሊ ከፊልም ከሆሊውድ አክተር ጂም ኬሪ ነው ጂም ኬሪን በጣም ወደዋለሁ እንደውም አባባሉ ይመቸኛል በማትወደው ስራ ከምትከስር የምትወደውን ስራ እየሰራ ብትከስር ይሻላል የሚለውና ጂም ኬሪ በጣም ይመቸኛል ከቦሊውድ ደግሞ የቦሊውድ ስታር ሻሩክ ካን ደስ ይለኛል ድሪምስ ከመምጣቴ በፊት የሆነ አክት አረግ ነበርና እሱን ላሳየቀኝ እኔ ግን ደብሮኛል ገንዘብ የለኝም ሰው የለኝም አማርኛ አልችልም ደብር ብሎኛል ምን ይሻለኛል ለምን ከማይክሮ ፋይናንስ አትበደርም አይመቸኝ ወደ ድሪምስ ከመምጣቴ በፊት ዩቲዩብ ላይ አይ ነበርና አንድ ኮንትራክተር በወር 10 ሚሊዮን ብር ያገኘው ነው እንዴ ምናምን ሲል ኦኬ ይሄ ነገር እንዴት ነው ምናምን እዚህ ሀገር ኮንትራክተር ያበላል ማለት ነው ይሄ ነገር ለማረው እንዴ ወይስ ሌላ ነገር ላርገ ይላል ሁለተኛ ቪዲዮ ላይ ደግሞ ዲዛይነር ነኝ በወር 5 ሚሊዮን ዶላር ያገኘው ነው ምናምን ስል እንዴ እነዚህ እዚህ ሀገር ነው የሚኖሩት ወይስ ሌላ ሀገር ነው የሚኖሩት ምናምን እስቲ ይሄ ነገር ላጣራ ብዬ ሳጣራ አዲስ አበባ ውስጥ ነው ድጋሚ ሳጣራ 22 ድጋሚ ሳጣራ ባታ ህንጻ ላይ ለዛውም ጎረቤቶቼ ማለት ነው ከዛ ይሄ ነገር እስቲ ባካሌጂ ቢሮ ላናግራቸው ብዬ ቢሮ ስመጣ ክላሱ 12 ሰዓት ነው የሚጀምረው አሉኝና እኔ ደግሞ ክላስ እየወሰድኩ ነበር ማስተርስ ክላስ ነበርኝ እኩል ክላስ ተጋጨብኝና በቃ ክላሱን ስጨርሰው መጥቼ መዘገባለሁ ብዬ ወሰንኩና እስከዛ ግን በቪዲዮውን ከታተለው ነበር ክላስ ከጨረስኩ በኋላ ተመዘገብኩ ተቀላቀልኩ ቤተሰቡን ማለት ስመጣ ያገኘሁት እንደጠበቅኩት አይደል ከጠበቅኩት በላይ አዚ ቤት የተማርኩት ነገር ለዘመናት የተደበቁ የስኬት ሚስጥሮች ነበርና የመጀመሪያው በጣም የተማርኩት ነገር መደጋገም ነው እኔ በህይወቴ መደጋገም በጣም ይሰለቸኝ ነበር ለካ ስንደጋገመው ሰብኮንሺየስ ይጋባልና ከዛ በኋላ
አይምሮአችን ራሱ ነው የሚያዘን እኛ አይደለም እናዘውና መረጋጋም በጣም ነው ህይወቴን የቀየረኝ ማለት ነው። የሆነ ጊዜ አንድ ማረሰብ ፓርክ አርጌ ነበር መኪናና ከዛ ቤት ሄድኩና ልክ በሩ አካባቢ ሲደርስ የሆነ ነገር እንደረሳው ትዛለኝ ዞር ምናምን ስል መኪናው ረስቼዋለሁ። የብሬ ነው ብላችና ከዛ በጣም ደንግጬ የሮጥኩ ተመለስኩና የወሰድኩበት አጋጣሚ አለ። ከዚህ ከተማርኩ በኋላ ግን ሚሞሪያችን የሚይዘው ነገር አለ። አሁን ለምሳሌ ቤታችን ካልተጸዳ፣ ስልካችን፣ ዩቲዩብ ያልተጸዱ ነገሮች ካሉ ሚሞሪ እንደሚይዝብን ገባንና እሱን ነገሮች አጽድቼ ጨርሻለሁ። ትኩረት አይመሮ መሳሪያ ላይ የተማርኩት እዛም የተበታተነ ነገር ነው ሀሳቤ። እዚህ ጋር ኳስ ያለው እዚህ ጋር የሆነ የፖለቲካ ወይ ዜና ምናምን ፊልሙን አልከተለውም ነበረና አሁን ፎከስ ማድረገው ፊልም ላይ ብቻ ነው። እንዴት አሳኩ እነ ጂም ኬሪ እንዴት ነው ያደጉት ምናምን ብዬ ነው ማስበው እንጂ ሌላ ነገር ሳይሆን ዘጋዋለሁ፣ አይመለከተኝም። እና እዚህ ከመጣው በኋላ ምንድነው ያደረኩት? ህልሜ መኖር ጀመርኩ። የህልሜ ካርድ ላይ እኔ ዴሪክ ባሻይ ነኝ፣ የሆሊውድ አክተር ነኝ፣ በወር 2 ሚሊዮን ብር ያገኘው ነው፣ የኢትዮጵያን ፊልም ኢንዱስትሪ ቀይሬያለሁ እያልኩ ጧትና ማታ ጮሃለሁ። እና የሆነ ጊዜ እየጮኩ የሆነ ተከራ ያለፈና ሰማኝ እንዴ ነገር ምናምን እያልኩ ሼም ይዞኝ ማለት ነው እንዳይቀልዱብኝ ምናምን እያልኩ ማለት ነው። አሁን ምንም ችግር የለውም አደባባይ ልጮሃለሁ። ከዛ አንድ ቀን ምን ተፈጠረ? እስቲ ቆይ ለምንድን ቼክ አላረግም ብዬ ቴሌግራም ላይ ግሩፕ ላይ ገባውና ለፊልምና ለማስታወቂያ ሰው እንፈልጋለን ካስት እንፈልጋለን የሚል አየሁ። ከዛ እስቲ ለምን አልደውልለትም ብዬ ደወልኩለት። ስደውልለት እስቲ ፎቶ ላክልኝ አለ። ልክ ፎቶዬን ስልክለት አሁን ምን ፈልገው አይነት ካስት አንተን ነበርና በዚህ ሳምንት እንጠራለን አለኝ። ወዲያው ሄድኩ ማስታወቂያ አሰራኝና በሁለተኛውም ሲጠራኝ ሰዎቹን እንጠየቅኳቸው። ይሄ አሁን የሚያሰራኝ ልጅ ምንድን ነው? ካስት ኤጀንት ነው አለኝ። ካስት ኤጀንት ራሱ ምን እንደሆነ አላውቅም ነበር። ማለት ፊልምና ማስታወቂያ የሚሰራው በደላላ ነው። እና ሌላ ደግሞ በጣም የገረመኝ ነገር ከ6154 ሰዎች ፎቶ ላኩ ተበተልኮ የኔ የተመረጠው ሞመንት በጣም ደስ የሚል ነበር። የኔ አሁን ሞመንት የሆነ ጊዜ ላይ ዳይት እያስተማረ ነበር ክላስ ውስጥ። እና አንድ ሰው ስጦታ ሲሰጣችሁ የሰጣችሁትን ስጦታ መልሳችሁ ትሰጣላችሁ ሲል አራን ሰጥ ምናምን ብለን ጮሆኑላችን። እና እሺ ፈጣሪ ድንቅ አቅምና ችሎታ ሰጥቷችኋል፣ ያንን ስጦታ ተመልሳችሁ ይዛችሁ ትሄዳላችሁ ሲል አይምሮ ላይ ብልጭ ነው ያለብኝ። ያለኝን አቅም አውጥቼ መጠቀም አልቻልኩም ነበር እና ወዲያው በቃ ራሴን ቀየርኩና ያለኝን አሁን አቅም ሙጥጥ አድርጌ እየተጠቀምኩበት እስከ መጨረሻው ጠብታ ድረስ ማለት ነው። የኢትዮጵያን የፊልም ኢንዱስትሪ ቀይር ያለው ብዬ ሳስብ የኢትዮጵያ የፊልም ኢንዱስትሪ ሚኒስቴር ዴሪክ ባሻይ የሚል ኦፊሴ ላይ ይቀመጣል፣ እሱ ነገር ይታየኛል። እና ወደ ትውልድ ሚቱ አካባቢ ሲሄድ ሰፊ መሬት አለ እና እዛ ላይ የሚገርም ቴክኖሎጂ የሆሊውድን ገንብቼ ቦታውንም ገንብቼ ቴክኖሎጂውን መጥቶ የሀገራችን የፊልም ኢንዱስትሪ ሲቀየር ይታየኛል። እኔ የህይወት መር ብዬ ማስበው የሰው ልጅ ከህልሙ ውጪ ባይኖር አሪፍ ነው ብዬ አስባለሁ። ህልም ካለ ኢነርጂ ይኖራል፣ ሁሉ ነገር ይኖራል እና ደስተኛ እየሆንክ ነው የምትሰራው። ሁላ ሲጀመር አይደክመም። ሁላ እኔ አሁን ቀረጻ ላይ ስጠራ አይደክመኝም። 12 ሰዓት እቆማለሁ ምንም ቢሆን፣ ግን አንድ ሰዓት ማልወደውን ስራ ብሰጠኝ ወዲያው ነው በቃ የሚያስጠላኝ። እና ይሄ ያዋጣል ይሄ ያበላል ምናምን ብለው ሰዎች ከሚከፍቱ የራሳቸው ነው ህልም ቢኖሩ ቢከስሩ የሚወዱት ነገር ይሻላል እና እሱ ላይ ሞር ፎከስ አድርገው ቢሰሩ ስኬታማ ይሆናሉ። የጊዜ ጉዳይ ነው። ከክላሱ በጣም የወደድኩት ፓርት ኢማጂኔሽን እና ሎ ኦፍ አትራክሽን ነበር። እና ኢማጂኔሽን ዴቭ እያሰራን ነበር። እና መጀመሪያ ላይ ቤትህ አለ የሆነ የሚገርም ውሃ ያለው ምናምን፣ መኪና ሲል ላምበርጊኒ፣ ሬንጅ ሮቨር ምናምን፣ ሚስት ሲል ቆንጆ ሴት፣ ልጆች ሲል ደስ የሚሉ ልጆች ምናምን፣ ሳረጅም አየሁት። መጨረሻ ላይ ደግሞ ብዙ ነገር ስኬት ሰርቼ ተቀበርኩና ከዛ በኋላ ነው በጣም ደስ የሚል መንፈስ የተሰማኝ። ከሞትኩ በኋላ ፈጣሪ ጋር ሄድኩ። ልክ ፈጣሪ ጋር እንደሄድኩ የኔ ጀግና ብሎ እዚህ ጋር ትከሻዬን ሲነካኝ የተሰማኝ ስሜት በቃ ፌንት ልበላል። ይሄ ደስ የሚል ሞመንት ነበረ። ሁለተኛ ደግሞ ሎ ኦፍ አትራክሽን ይባላል እና በሎ ኦፍ አትራክሽን የተፈጠረው ታምር በጣም ይገርማል። በጣም ብዙ ባንኮች ሄጄ ነበረ ብድር ለመውሰድ መኪና ለመቀየር ማለት ነው። ከዛ ብዙ ባንኮች ሄጄ ስንት ጊዜ ወደ 12 ጊዜ ይሁን ምናምን ፌል አደረገብኝ እና ግሪን ሺት ላይ መጻፍ ጀመርኩ። እንደተሳካ አምነን የምንጽፈው ነገር አለ አይደለ? እሱን ካመንኩ በኋላ የባንክ ማናጀር ቤታችን ድረስ መጣ። እኔ በጣም የገረመኝ ነገር ማለት ነው በሎ ኦፍ አትራክሽን ስብው ቤታችን ድረስ መጣ ማለት ነው። እና ከእሱ ጋር ተግባብተን አውርተን ሂደቱን ነግሮኝ ከዛ በኋላ የእውቀት ህልሜን ተጠቅሜ መኪና እንድቀይር አድርጎኛል። መወደው መኪና እንድቀይር አድርጎኛል። እሱን አረሰውም። በመጀመሪያ ማመስገን የምፈልገው ለፈጣሪ ፈጣሪ ነው።
ከዛ በመቀጠል ደግሞ ዳይትን አመሰግናለሁ። ዳይትን ባላገኘው ኖሮ የእቅድ ህልሜ ነበር ምኖረው። የእቅድ ህልሜ በሆቴል ሙያ ላይ እቀጥላለሁ ብዬ አስብ ነበርና እሱን ካገኘሁት በኋላ ግን የምኞት ህልሜ እንድኖር አደረገኝ። ከፈጣሪ ቀጥሎ ዳይትን አመሰግናለሁ። ከዛ በመቀጠል ቤተሰቦቼን ሁሉንም አመሰግናለሁ። እናንተንም አመሰግናለሁ።